በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ሞገስ አሜን። ብሩክ እንዴት ናችሁ? ደህና ናችሁ? አባንም ጭምር ሰላም በልልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ምስክርነት የሚሰጠው ምንም ነገር አለ ይሁን ከሆነ አስተላልፍልኝ፣ ከሌላ ችግር የለውም። አሁን ደረደ ጥቅምት መጨረሻ አካባቢ ጽዋ የአቡነ ተክለ ሃይማኖት ጽዋ ከጠጣን በኋላ ቀኑን ረሳሁት እንጂ ከጸሎት በፊት አደባባይ ላይ ሆኖ በመኪና በማይክ ሆኖ የትልቅ ሰው ጎርነን ያለ ድምጽ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ሲል መሬት ይንቀጠቀጣል። በጣም መሬት ናደች። ኢትዮጵያ ርስተ ድንግል ማርያም ሲል አሁንም መንቀጥቀጥ በቃ። ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ገዢ ሲል በቃ መሬት መቋቋም አልቻለችም በድምጹ ምክንያት። በጣም መሬት ተንቀጠቀጠች። ሰውም ከአሁን በፊት የማያምኑት ምን አይነት ቃል መጣብን ምንድን ነው ይሄ ነገር እያሉ እነሱም ልባቸው ይንቀጠቀጥ ጀመር። የሚያምኑ ግን ልቡ አልተንቀጠቀጠም እና አበረውኝ የነበሩ ማያምኑ ነበሩ። ይሄ ነገር የእግዚአብሔር ቃል ነው እውነት ነው እውነት ስለሆነ ስሙት አልኳቸው። ወግጅ ምናምን ብለው የማንቋሸሽ ነገር እንትን ሲሉኝ እግዚአብሔር እውነትን ያወጣል ችግር የለም ብዬ ዝም አልኩ። መጨረሻ ላይ አራቱ የከበሩ ቃላቶችን ከተነገረ በኋላ ምድር አልበርዳለች፣ ሰው መሸበር ሆነ። የሆነ ሌላ መዝሙር ነገር ከማይኩ ላይ ቀይር አድርገው እንትን ሲሉ ያንን መዝሙር ሲያርጉበት ምድርም ዝም አለ፣ ሰውም መሸበር አቆመ። በመጨረሻ አሁንም ኢትዮጵያ የዓለም ብርሃን ሲል ምድር ትንቀጠቅጣለች። በጣም ምድር መቋቋም አቃታት ከድምጽ የተነሳ ሰውም ይሸበራል። ያመነ ሰው ግን ምንም ልቡ ዝንፍ አላለም። በደስታ ላይ እግዚአብሔር ይመስገን የናፈቅናት ቀን ልትመጣ ነው ብዬ እያመሰገንኩ ሳለ ነቃሁኝ። ሁለተኛ ደግሞ ህዳር 2-3 የባላታ አጥቢያ ማለት ነው። የሆነ ቀይ ሰውዬ ነውና ወለተ ሚካኤል ይለኛል። አቤት ከቤትሽ ወለተ ስሉስ ቅዱስ እመጣለሁ ብላሻለች ይለኛል። ባይኔ እሺ ማለት ፈቃደኝነትን ስነግረው በመቅስፈት ከፊት የተሰወረ እንዴት እንደተሰወረ ላየው አልሞከርኩም እና እነሱ ያለኝ 2-3 ነው። አሁንም 3-4 ነገ መጣለሁ ባለችኝ መሰረት 3-4 ቀይ ናት። በጣም ቀይ ደምግባቷ ያማረ መልከ መልካም ሴት የሆነ መሳሪያ የታጠቀ ነውና ሰው የሚመስል ግን ሰው ለማለት ትንሽ የሚከብድ ነገር ነው። ና ትለዋለች እየታዘዘ በኋላ ይመጣል። ከቤቴ የመንደሮች ሰዎች ማአት ሆነው ሞልተው ቁጭ ብለዋል። እኔ ደግሞ ወደ ጓዳው ቁጭ ብዬ እነሱን ከወንበር አስቀምጬ እኔ ከባዶ ላይ ነው ቁጭ ብዬ አንገቴን ደፍቼ ነበር። መጣችና በሆነ ቋንቋ እኔ አላውቀውም ቋንቋውን ትነግረዋለች። እሷ እንደዚህ ናት እያለች ትነግረው አንገቱን ደፍቶ ቀና ብሎ ለማየት አልቻለም እና አልደርስምሽ ብሎ ሲነግራት ሂድ በቃ ስትለው ወጥቶ እሱ ቅድሚያ ሄደ። ከዛ በኋላ እኔን በአይኗ በፈገግታ ፈገግ ትላለች፣ ጥርሷ አይታይም እና አይዞሽ ብለኝ ሄደች። ሶስተኛው ደግሞ ቀን ላይ ነው ተኝተን ያየሁት ይሄን ህልም። በአካባቢው ቤት ያለው በሙሉ ብሎኬትም ሆነ እንጨትም ቤት በሙሉ የሰው ልጅ ያለበት ቤት ይቃጠላል። ከየት እንደመጣ ሳቱ አላውቀውም፣ ዝም ብሎ ይቃጠላል። በቀኝ ገጥ የሆነ እሳት በእኔ ጥግ ያለው ይስበኛል። ሁሉም ይቃጠልና ቤቱ ወደ አመድነት ይቀየራል። በቃ ያለሁበት አካባቢ ከምድር ጫፍ እስከ ምድር ጫፍ ባዶ ይሆናል። በቃ የሰው ቤት ተቃጥሎ አመድ በቃ ሆኖ ባዶ ይሆናል። ከዛ እሳት ውስጥ አንድ እሳት ልይት ይልብኛል። በቀኝ ገጥ ነው ያለ ያ እሳት አትኩረቴን በቃ አይኔን ሳበኝና ትክክል ብዬ ወደዛ አያለሁኝ።
ያን ከማየት በፊት ግን ያንን አመድ ወደ አመድነት የተቀየረውን ሳይ አይ የተባለው ሁሉ ደረሰ። ምድር በድ ሆነ ብዬ እንባዬ ቁርር ብሎ ሰው የለም እንግዲህ ምን ሰው አለ ብዬ ሳለቅስ ያን እሳት ለየት ብሎ እየነደደ የነበረው ትክክል እያየሁት በቀኝ ገጥ ነው የነበረ የሆነ እሳት ሲነድ የነበረው ወደ ላይ ብንን ብሎ ሲሄድ የሆነ እሳት ያን አትኩረቴን የሳበኝ እሳት የአረንጓዴ ቢጫ ቀይ በእጁ የያዘ አንበሳ ነው እና ዘውድ አለው ከላዩ ላይ ሙሃ አንበሳ እንዘ ነገደ ይሁዳ እና ኢትዮጵያ ዘኢትዮጵያ ይላል ከታች ከአክሊሉ እንደዚህ ከአክሊሉ በላይ እንዲክብ ሆኖ ከዛ በላይ ደግሞ አረንጓዴ እሳት ቢጫ እሳት ቀይ እሳት አረንጓዴ ቢጫ ቀዩ ወደ እሳት ተቀይሮ ክብ ሆኖ ይውለበለባል። ያንን ማንም መንካት አይችልም። ያ እሳት ሲቃጠል የነበረው ያን አንበሳ በሐውልቱ ሆኖ ተተክሏል። ከሱ በዳር በዳር ደግሞ ጮፍ ያለው ያ ሁላ እሳት እየነደደ ምንም የጮፍ የዋጫፋ እንኳን ሳትቃጠል ነቃሁኝ እና እግዚአብሔር ይስጥልኝ ስላደመጣችሁኝ። ብሩኬ አባን ሰላም በልልኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። በወልድ መንፈስ ቅዱስ ባህዳ አምላክ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረምከው? እንደሚኖሩ እንደምን ከረማቸው? ኢትዮጵያ ዓለም ብርሃን ቤተሰቦችን ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ምስክርነታችሁን መናገር አለባችሁ ስላልከኝ ነው። ያው የሚጠቅም ከሆነ ኢትዮጵያ ዓለም ብርሃን ቤተሰቦች የሚጠቅም ከሆነ እንግዲህ አስተላልፈው፣ ካልሆነ ደግሞ ታዳምጠውና እኔ በ2013 ዓመተ ምህረት ነው ያየሁት ይህን ህልም ማለት ነው። ገና እንደገባሁ የኢትዮጵያ ዓለም ብርሃን ቤተሰብ ገና እንደገባሁ ወቅትን ነው። ከዛ የሌሊት ጸሎት አለ ምናምን በሚባልበት ማለት የሌሊት ጸሎት ሰዓቱ አልተገለጸም እንጂ የሌሊት ጸሎት መጸለይ እንዳለብን ተነስተን ምናምን ስንነጋገር ነበር። ከዛ እኔ በይሆናል ማለት የሌሊት በይሆናል ራሴ 9 ሰዓት ይሆናል ብዬ በራሴ በሰጠሁት ግምት ለሊት 9 ሰዓት ተነስቼ ለመጀመሪያ ጊዜ ነው። ያው ደካማ ነኝ፣ ያን ያክል የጸሎት የብረታን ያክል ለመንፈሳዊ ህይወት የሰጋሁ ሰው አይደለሁም። እጅግ በጣም ደካማ ሰው ነበርኩኝ። ግን ዝም ብዬ ለሌሊት ጸሎት ምናምን አለ ሲሉ እስኪ 9 ሰዓት ተነስቼ ልጸልይ ብዬ እንዳገ እየተነሳው ነበር። ከዛ እንደ ጀመርኩ በ3ኛው ቀን አካባቢ ነበር ያየሁት ይህንን። እኔ ያለሁበት አካባቢ ይሁን ሌላው ዓለም በሙሉ ጨለማ ነበረች። እጅግ በጣም ጨለማ ናት። በጣም ልነግረናችሁ ነው ማለት ነው። ከዛ 2 ሰዎች እኔ ጋር አሉ። ሁለቱም ቤተሰቦቻችን ናቸውና አንዷ እየሄድን እያለ የሆነ ቆርቆሮ የታጠረ አጥር ጥግ ላይ እንደርስና እዛ አካባቢ እንቆማለን እኔና አንዷ ማለት ነው። የችኛዋ ቤተሰባችን ትታን ትሄዳለች። እኔና እንዳዛ አካባቢ እንደቆምን ከዛ ዓለም ሰው ምንም ነገር የለም። ከዛ ሁላ ጨለማ መሀል ውስጥ ቤተ ክርስቲያን የሆነ የታሸገ ነገር ለምሳሌ እንደምንከፍተው ከካርቶን ውስጥ ያለ የታሸገ ሰው ያላየው ነገር እንደምንከፍተው ሁሉ ከዛ ከጨለማው መሀል ያቺ ቤተ ክርስቲያን ማለት ነው ፍርቅቅ ብላ በጣም በጣም ብርሃኗ ልነግርህ አልችልም። እጅግ በጣም ብርሃን ብርሃን ሁና ነው የወጣችው። በላያም በታያም አረንጓዴ ቢጫ ቀይ ልሙጥ ባንዲራ አሸብርቃለች። እጅግ በጣም ተውባ አምራ ብርሃኗ እኔ እስካለሁበት ወከከኗ ደርሷል። ደግሞ ብርሃኑ ክብ አይደለም፣ በየሁሉም አቅጣጫ ነው። በእኔ ባለሁበትም በላይ በአራቱም አቅጣጫ ነው ብርሃኗ የበራውና እጅግ በጣም በቃ ደምቃ አብራ ተውባ በአረንጓዴ ቢጫ ቀይ እና ከጨለማ መሀል እሷን ብቻ ብርሃን ሁና ስትወጣ አየሁ። የእሷን ብርሃን ደግሞ እኔ እስካለሁበት አካባቢ ደርሶ ነበረ። ወከከን ደርሷን እንዴ አረንጓዴ የዛን ሰዓት ደግሞ ምልክ እንትኑን ይሄ የቃል ኪዳንን ምልክት ስቀሉ ልባል ነበር። ያው ያን ያክል የቃል ኪዳን ምልክቱ ስቀሉ ልባል ስለነበር ያን ያክል እውቀት አልነበረኝም እና
ይሄ ማረንጓዴ ብቻ ከቃል ኪዳን ስቀሉት ምን ይባላል እንዴች ቢዘክሰን ሊታምሩባታ እንዲቶባውት ይያልኩኝ እሷን ይያየው በጣም በብርሃን ሆና በጣም አሸብርቃ ስትወጣ ያያተኝ እዛ እሱን እንዳየው እንደቆምኩኝ እሷን ይያየው በትታልኩኝ ማለት ነው። ከዛ በተጨማሪ ደግሞ ሁለተኛ ያየሁት አሁን 2015 ላይ ነው ዚህዳር ወር ውስጥ ነው ያው በዚህ ሳምንት ባለፈው ሳምንት ውስጥ መሰለኝ 14 ለ15 አካባቢ እኔ ያየሁት ሰማዩ ይመስለኛል። እኔ ያላየውም ነበር መጀመሪያ ሰዎቹ አይታዩኝም ጥቆር ብለዋን ግን ቢበልጡ ከ10 እስከ 20 የሚሆኑ ሰዎች ናቸው ወደ ላይ ያያሉ። ወደ ላይ ሲያዩ እንዴ እነዚህ ሰዎች ምንድነው የሚያዩት በየቀና በየሳይ ሰማይ ከሁለት ስንጥቅ ብሏል። የሆነ ውሃ የነበረበት ቦታ ውሃው ሲመጥ ስንጥቅ እንደሚል እንደዛ አይነት ሆኖ ስንጥቅ ብሎ ነበረ። ሳይው አረንጓዴ ቢጫ ቀይና የቃል ኪዳን ጽሑፍ ብቻ በዛ ስንጥቅ መሃል እንደ ባነራስ አንተና ሰርተ እንደምንለጥፈው እሱም ብቻ ነው ማየው ሰማይ ላይ። እንዴ ይሄን ቃል ኪዳን ምልክት በሰማይ ላይ ወይኔ ደስ ሲል ስለ እኔ በጣም ከሁሉ ሰው ደስ ብሎኝ ከላይ እስከ ታች እልል ስል ደስታዬን ስገልጽ እጅግ በጣም እዛ ስፈነጥስ እንዴ እያልኩኝ በጣም ደስ ብሎኝ ወደ ላይ ሳይ አካባቢውንም ስቃኝ ደስ ብሎኝ እያየሁ እያለ አንዲት የጽዋ ማህበር ከአላማጣ ጽዋ ማህበር የወጣች ነበረች። እሷ ግን አልታያት አለ ግን እኔ አልነግራትም ዝሮ ይሄን ምልክት እንዳየሁ አልነግራትም። ምነግራትም ነገር ይመስለኛል ግን አልነግራትም። እንደነገርኳት በሐሳቤ ይመስለኛል አንዴ ስታይን ብቻ ነው የምገልጠው። አንድ ሴትዮ ብቻ ነው የምትታየኝ የሷ ቤተሰባ ነገር ነች። ከዛ እሷ ግን እውነት ነው የምትለኝ እሷ በላይ የሚታይ ነገር አለ ምናምን ብላ ስትነግራት አንድ ሰው የሆነ የጠላው ሰው ሲያናግረ አዎ ምናምን ብለ እንደምትመልሰው እሷ ደግሞ አዎ አዎ እውነቷን ነው የምትለው አዎ አለቻት። እንደዛ ብዬ እሱም ባለፈው አይቼ ከህልሜ ነቅቻለሁ። እንግዲህ ወንድሜ ከዛ በተጨማሪም ህልም ባይሆንም ማለት የቃል ኪዳኑ ምልክት የሰቀልኩ ቀን ባነሩን አሰርተን አይደለም እኔና ባለቤቴ ነን። ያው ጨርቅ ነገር ነበር በወረቀት ጽፈን በፌስታል አሽፈን ቤታችን በር ላይ የሰቀልንለት ወይ 10 ወይ 20 ደቂቃ ባልሞላ ጊዜ ይሄ ህልም አይደለም በሆነ ነው የተደረገልኝ። ከቤቴ በር ላይ መጥታ እርግብ አርፋለች። ከዛ እሱ ደግሞ እርግብ ሰቅልን ግብት እንዳና 10 ደቂቃ ነው ቢበዛ ቢሆን እርፍ ስትል ቤቴ በር ላይ ነው ያውን ጨልሟን የሚገርመው 11 ተኩል 12 ሰዓት አካባቢ ይሆናል። እረ ተመትታ ይሆናል ወይ መተዋት ነው ምናምን ብሎ ሊይዛት እሱ ሲሄድ እስኪ ቆይ እንጂ ምናምን ስለው እሷ ግን አልተመታችም ብር ብላ ሄደችና እንደሰቀልኩ ቀንም ይሄን አይቻለ ያን ሰዓት አላስተ ማለት ይሄን ያክል ብዬ አላስተባቀልኩትም ነበር። ያው እንግዲህ ይሄን ያየሁት ወንድሜ ይጠቅማል ካልክ እንግዲህ ላከው ካልሆነ ደግሞ አንተ አዳምጠው። እንግዲህ አመሰግናለሁ። ምስክርነቱ ደግሞ ይህ ነው። በምኖርበት ሀገር ያው በተለያየ ሀገር የምንኖር ሰዎች ያው ቆመን ነው እና በብዛት ስራ የምንሰራው ስራ በምሰራበት ሰዓት እግሬ የግራ እግሬ በጣም ያብጣል። ምክንያቱም ቆሜ ስለምሰራ ማለት ነው። እንደውም መጀመሪያ ስሰራ የነበረው 5 አወርስ ብቻ ነው ምሰራ የነበርና በጣም የግራ እግሬ በጣም ነበር የሚያብጠው እና በጣም ተቸግሬ ነበር። ለምንድን ነው የሚያብጥብኝ እያልኩኝ ምንም ቦታም አልሰጠሁትም። ግን ያው ያብጣል መቆሙን ሳቁም ደግሞ ደህና ይሆናልና አሁን ያንን ስራ አቆምኩኝና ለተወሰነ ጊዜ ሌላ ስራ አገኘሁኝ። ከዛ ያንን ሌላ ስራ አግኝቼ ያ ስራ ደግሞ 12 ሰዓት ሙሉ ተቆሞ የሚሰራ ስራ ነው እና ሳስበው እንዴ 5 ሰዓት ቆሜ ስሰራ እግሬ እንደዛ ያበጠ 12 ሰዓት ብቆምማ ምን ሊሆን ነው ብዬ አሰብኩኝና ጸሎት ሳደርግ መታወቂያው የኢትዮጵያ የዓለም ብርሃን መታወቂያ አለኝና መታወቂያውን ብዙ ሰዎች ምስክርነት ሲሰጡበት ሰምቻለሁና መታወቂያውን አወጣውና በሱ ያን የሚያብጠውን ግራ እግሬን በሱ እንትና አሸውት። እንደው ፈጣሪ ሆይ ሰርቼ ልብላ ይሄን የሚያብጠውን እግሬን ያዝልኝ እባክህ። ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ እርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ እያልኩኝ በዛ በመታወቂያው እግሬን አሸውት። ከዛ በቃ ስራውን ጀመርኩኝ። ስራውን ጀምሬ እንዴት ያደርገኛል ብዬ ማየት ጀመርኩኝ። እግሬን 12 ሰዓት ሙሉ ቆሜ ስሰራ
ምንም ነገር እብጠት የለም ምንም ነገር በጣም በጣም ተአምር ነው የሆነብኝ ምንም አያብጥ እንግዲህ 5 ሰዓት ቆሜ ስሰራ ሲያብጥ የነበረ እግሬ 12 ሰዓት ሙሉ ቆሜ ስሰራ ግን ምንም አላበጠም ምክንያቱም በመታወቂያው አሽውት እና ይሄ የቃል ኪዳኑ ቃል ኪዳን ስለተገባልን ለኛ ለኢትዮጵያ ዓለም ብርሃን ቤተሰቦች ቃል ኪዳን ስለተገባልን ይሄው በቃል ኪዳኑ እግሬ አሁን አያብጥም 12 ሰዓት ሙሉ ቆሜ ነው መሰራው እና እግዚአብሔር ይመስገን ይሄን ይመስላል ሁለተኛው ምስክርነት ደግሞ እንዲው ስራ ላይ ያለው ጎኔ ከኋላዬ በኩል በጎኔ በኩል ውጋት ያዘኝ ስራ ላይ ሆኜ ማለት ነው ከዛ መንቀሳቀስ አቃተኝ መቀመጥ አልችልም መቆም አልችልም በጣም ተቸግሬ በቃ በጣም እያለቀስኩ እኔ እንደውም የዲስክ መንሸራተት ምናምን የማይባል ነገር ስላለ እሱ መስሎኝ በጣም አለቀስኩኝ እና በቃ ደውዬ ባለቤቴን አስጠራውኝና ያው ባለቤቴም ከስራ ቦታ መጥቶ እኔ መኪና መንዳት ስላልቻልኩኝ መጥቶ ራሱ ፒካርኮ ወሰደኝ ወደ ቤትና ከዛ ገብቼ ጸሎት ሳደርግ ትዛለኝ ያመጣውቂያ እግሬን አድኖኝ ይለ ይሄንስ ማዳን ምን ያቀተዋል አልኩና ጸሎት ስካርጌ ከጨረስኩ በኋላ ልክ መጀመሪያ እንዳልኩት ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ወገዥ ይያልኩኝ በመታወቂያው ያንጀርባይን አሽውት ውጋት መንቀሳቀስ አቅቶኝ ነበር ቀና ጎንበስ ማለት አልችልም ነበር እንደዛ ብያሽውት ከዛ ቀጥ ብሎ ቆመ እና ይሄ ሁሉ ታምር ይሰራልኝ እና ቃል ኪዳኑ ከኛ ጋር ነው እንመንበት እኔ ብዙ ህልሞችን አይቼ ተረድቼ ነው በኢትዮጵያ ዓለም ብርሃን ጸንቼ የቆምኩትኝ ምክንያቱም መጀመሪያ ገና መዝገባው ሲጀመር ልቤ ያመነታ ነበር ይሁን ይሁን ይያልኩኝ ግን ከዛ በኋላ እግዚአብሔርን ጠየቅኩ በህልሜ ብዙ ነገሮችን አሳየኝ እውነት ነው ወይ ይሄ ነገር ብዬ ብዙ ጸለይኩኝ ብዙ በህልሜ አሳይ እውነት ነው ትክክለኛ የኢትዮጵያ ዓለም ብርሃን ትክክለኛ ናቸው እያያችሁት ነው ሁሉንም ነገር በአለም ላይ የሚፈጠረው ሁሉ ኢትዮጵያ ዓለም ብርሃን የተናገሩት ምንም ጠብ ያለ ነገር የለም ሁሉም ነገር እየተፈጸመ ነው እኔ መልእክቶችን ሁሉ ጊዜ ነው የምሰማቸው ምንም መልእክት አያመልጠኝም በጣም እንደው መልእክቱ ሳይወጣ ሲቀር በጣም ይናፍቀኛል ሁሌ ከልቤ ሆኜ ነው ማዳምጣቸው ትክክለኛ ናቸው አናመንታ ሁለት ልብ አንሁን እንመን እኔ በስነ ስርዓቱ በህልሜ አየሁኝ በቃ አመንኩ በገንዘብ በኩል ቢሆን አስራት በኩራት ሳወጣ ገንዘቤ ተባረከልኝ ሁሉ ነገር ተባረከልኝ በፊት ብሬ አይቀመጥም ይጠፋል እሰራለሁ አይቀመጥም የባለቤቴም እንደዚሁ ግን እግዚአብሔር የተመሰገነ ይሁን አስራት በኩራት ሳወጣ ለኢትዮጵያ ዓለም ብርሃን አስራት በኩራት ስልክ ይሄው እግዚአብሔር ይመስገን እንኳን የኔ ገንዘብ አይደለም የባለቤቴ ገንዘብ ሳይቀር ተባረከልኝ በረከት ኖረልኝ እና እግዚአብሔር ይመስገን አሁንም እግዚአብሔር ይመስገን አሁንም እግዚአብሔር ይመስገን የኢትዮጵያ ዓለም ብርሃን ቤተሰብ ያደረገኝ ክብር ምስጋና ይድረሰው የቅድስት ድንግል ማርያም ክብር ምስጋና ይድረሳት እናታችን ወላዲተ አምላክ ጭንቃማላጇ ሁሌም እናለቅስባት እናታችን ክብር ምስጋና ይድረሳት እና የኢትዮጵያ ዓለም ብርሃን ቤተሰቦቼ እባካችሁ እንመን በሙሉ ልባችን እንመን እንኳን ቃል ኪዳኑ መታወቂያው ያድናል እኮ እንግዲህ እኔ በመታወቂያው ምንም እኮ አይደለም በመታወቂያው በቃል ኪዳኑ በቃ እመን ብቻ ነው የተባለው እመን ትድናለህ ነው የተባለው እና ካመንን ካላመነታን ሁለት ልብ ካልሆንን እንድናለን እግዚአብሔር አምላክ ከመከራው ሁሉ ያድነናል እኔ ሁሌም ማምናለሁ በመንገዴ አንተ ቀደም ይያልኩ ነው በመሄድበት ሁሉ መሄድ አንተ ቀደምልኝ ፈጣሪ ይያልኩ ነው እና የኢትዮጵያ ዓለም ብርሃን ቤተሰቦች እንግዲህ የሚያስተምራችሁ ከሆነ ተማሩበት ብዬ ነው ይህንን መልእክት ወደ እናንተ ያቀረብኩት እግዚአብሔር ይስጥልኝ አመሰግናለሁ እግዚአብሔር ከእናንተ ጋር ከኛ ጋር ይሁን ከሁላችንም ጋር በሰው ሀገር የምንኖር ሁሉ ጭንቅ የጭንቅ አማላጇ እሷ ትድረስልን አሜን አመሰግናለሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እንደምን አላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ናችሁ
እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ ወደ እናንተ የመጣሁት ሁለት ምስክርነትና አንድ ህልም ልነግራችሁ ነው። በመጀመሪያም እንግዲህ ህልሙን ልንገራችሁ። ህልሙ ምን መሰላችሁ? ምናልባት ትማሩበት ይሆናል ብዬ ነው ወደ እናንተ ማቀርበው። በህልሜ አንድ ቀይ ሴትዮ ትመስለኛለችና ትመጣለች ወደ እኔ። ትመጣና አንቺ ትለኛለች፣ አቤት እባክሽን እነዚህ ሴቶቹን ንገሪልኝ ትለኛለች። እነማንን ስለ ሁለት ሴቶች ናቸው የምትነግረኝ፣ ስማቸውን ጠርታ ማለት ነው። እነዛን ሴቶች ምን ያውቃቸዋለሁ እና ምን ልበላቸው ስላት፣ ሱሪ እየለበሱ አስቸገሩኝ፣ ተው በይልኝ እባክሽ፣ ሱሪ እየለበሱ አስቸገሩኝ ትለኛለች። እና ታዲያ አንዷ አትሰማኝም፣ አንዷ ምናልባት ትሰማ ይሆናል ስላት ጊዜ ምን ቸገረሽ፣ አንቺ ብቻ ንገሪያቸው፣ የሰሙ ይስሙ፣ ያልሰሙ ደግሞ ሰምተው ይቅሩ፣ በኋላ አልሰማንም እንዳይሉ እባክሽ ንገሪልኝ ትለኛለች። እና እኔ እንዴት ነው እንደዛ የምነግራቸው ስላት፣ የሰሙት ይስሙ፣ ካልሰሙ በኋላ አልሰማንም እንዳይሉ ንገሪያቸው፣ እባክሽን ንገሪያቸው፣ አስቸገሩኝ ትለኛለች። እና እንደዛ እያለችኝ ብንናልኩ እና ያ እንግዲህ እኔ እንደመሰለኝ እኔ እንደፈታሁት ከሆነ እመቤታችን ቅድስት ድንግል ማርያም ናት። ያው እኛ በመጽሐፍ ቅዱስ ላይም እንደሚለው ሴት ልጅ በወንድ ልብስ አታጊጥ ይላልና ያው ሱሪ ስለምንለብስ ነው። እባካችሁ የኢትዮጵያ የዓለም ብርሃን ቤተሰቦች እባካችሁ፣ እኔ ሁሌም አስባለሁ መጽሐፍ ቅዱስም ላይ አለ ሴት ልጅ በወንድ ልጅ አታጊጥ ይላልና እባካችሁ የኢትዮጵያ የዓለም ብርሃን ቤተሰቦች ሱሪ የምትለብሱ ሴቶች፣ ምናልባት ሱሪ መልበስ ለስራችን ላያመቸን ይችላልና እንደዛ ከሆነ እኔም ያለሁበት ቦታም ያው ነው። ሱሪ ካለበስም ለስራ አያመችንም። ግን ምና ልብስ ሱሪ ስንለብስ ምና ከጉልበታችን በላይ የሆነ ማለት ከኋላችንና ከፊታችን ቅርጻችንን የሚሸፍን አጭርም ቀሚስ ይሁን ቲሸርትም ይሁን እንደዛ እንልበስ። ብቻ ቅርጻችን አይታይ፣ የኋላ ቅርጻችንና የፊት ቅርጻችን አይታይ። በታይቶ ጣጥረን ቅርጻችንን እያሳየን አንሂድ። በዚህም እመቤታችን አዝናለችና እባካችሁ የኢትዮጵያ የዓለም ብርሃን ቤተሰቦች ይህን ላልሰማ አሰሙ። እመቤታችን በጣም እያዘነችብን ነው። ሱሪ ለብሰን እንደዛ ተወጣጥረን ዳላችንን እያሳየን እየሄድን እመቤታችን ለምልጃ ተቸግራለች እና የኢትዮጵያ ዓለም ብርሃኖች ቤተሰቦቼ የማያስተምራል ካላችሁ ለምታውቋቸው ሁሉ ንገሩ። ምናልባት ሱሪ መልበስ ያለመሰልጠን ምልክት ሊመስለን ይችላል፣ ግን ያ አይደለም። ሃይማኖታችን ይሻለናል። ነገ የምንሆነውን አናቅም እና እባካችሁን ሱሪ የምትለብሱ ሰዎች ቢያንስ እንኳን እንትናችን እንሸፍን እና እግዚአብሔር ስጥልኝ። አመሰግናለሁ። በሰላም ዋሉልኝ። አሜን። ሰላም ወንድሜ ብሩክ፣ እንደምን እንደምን ሰነበትክ? እንደምን ከረማችሁ? እህቶቼ፣ ወንድሞቼ፣ የኢትዮጵያ የዓለም ብርሃን ቤተሰቦች ሁላችሁ እንደምን ሰነበታችሁ? እኔ ብርቀው የማይርቀኝ ባስከፋው የማይከፋኝ ብተው የማይተወኝ ልዑል እግዚአብሔር ድንግል ማርያም ልጅ ክብር ይመስገን። በጣም ደህና ነኝ ወንድሜ ብሩክ። መክሊታችሁን አትደብቁ ያልከው እኔ ብዙ ነገር አድርጎልኛል እግዚአብሔር፣ መብራን መብዙሃን። ግን ከብዙ አንዷን ለመናገር ነው። ያስተምራል ይመክራል ብለህ ካሰብ ለእህት ለወንድሞቼ ልቀቀው፣ አሊያም ግን እዛው አንተ ሰምተህ ቶ እኔ መስከረም ሁለት ለባለቤቴ ነው ኃይለ ሚካኤል ሆስፒታል ሄደና አንገቱ ላይ በጣም ትልቅ ጎይተር ነበረበት። እሱ የአቡዬ ቀን መስከረም አምስት ወጣለት። የሶስት ሰዓት ተኩል ቀዶ ጥገና ነበረ እና የወጣው ጎይተር በጣም ትልቅ ነው፣ አንገቱ ላይ ነው። በጣም ትልቅ ነው
ያው እግዚአብሔር ኃያል ነው ይችላል ሁሉ እና ወጥቶ ለመስከረም 27 ቀጠሮ ውጤቱ ወደ ጥቁር አንበሳ ተልኮ ቀጠሮ ነበር መስከረም 27 እሱ አልሄደም የባስ እየቀን በሶስት ሄደ ጥቅምት 3 ማለት ነው እና ውጤቱን ይዞ ተመልሶ ወደ ምኒልክ ወደ የካቲት ይሄዳል ለየካቲት ነው የካቲት ነበር የተሰራውና ከዛ ሲያዩት በጣም ደነገጡ ከበቡት ከዛም በፊት ቀዶ ጥገናውን ራሱ ሲያደርጉ አንተ ታምረኛ ልጅ አንተ እኮ ምትገርመነ የፈሰሰህ ደም እኮ ብዛቱ የሰራው ዶክተር ራሱ ከግራውንድ ወደ አራተኛ ፎቅ እየተመላለሰ ነው አለ ደና ነው ያለ ነው የጠየቀውና ያንተ መትረፍ ጉድ ነው ይላል እና ውጤቱ ይዞ ሲሄድ ውጤቱ የባት እየቀን ነው የመጀመሪያ ደረጃ ካንሰር አለብህ አለው ያው መቼ ስጋ ለባሽ አይደለም ያስ ትባል ምን እንደምሰማ ታቋል ወደ እኔ መጣ አለቀሰ እኔ ደነገጥኩኝ ጠንካራ ለመምሰል ሞከርኩኝ ግን ያስታውቅብኛል በጣም አለቀሰ ምን ነው ለምንድን ነው የምታለቅሰው ብዬ ስጠይቀው አይ ካንሰር መባል አይደለም የሚያስለቅሰኝ ቅዱስ ሚካኤል ደሙ በእኔ ላይ ምን አይነት ታምር ሊሰራ ይሆን አለና ያው ለኔ ለማጽናናት ይሆናል እንደዛ ያለው ከዛ ብድግ አልኩኝና አንገቱ ላይ ቀዶ ጥገና ሲያደርጉ ባረንጓዴ ቢጫ ቀይ ታሰረ መስቀል አለን ያው አልባ መስቀል የቅዱስ ያሬድነት ያለበት እና እሱ አይሰጥም ያው ቃል ኪዳን ስላለው ብቻ ከቀዶ ጥገና ክፍል በስንተኛው ቀን ነው የሰጡኝ እሱን አመጣውኝና ቁጭ ብዬ ሁለት መቤቴ አንቺ ታሪክን ትለውጫለሽ ምንም የሚሳንሽ ነገር የለም እነዚህ ልጆች እኔ ምንድነው ማደርጋቸው ሞት እኮ የማይቀር ነው ወደ ሁለት ጎዳና ማንም ሰው ይሄዳል እኔ ግን አልችልም እባክሽ ታሪክ ቀይሪ እያልኩ መስቀሉን ይዤ ለመንኳት መብርሃን ከዛ ወደ ሸንኮራ ይሆን ሲሄዳለው በቃ ሲለኝ አይ ቆይ እግዚአብሔር ከዛም ከዚህም አለ ታገስ እንጠይቀው በጣም እንለምን እንማጸን አልኩት እሱም ተነስተው ጸሎት ቤት እየገባ ይጸልያል እኔም ማንም ሰው ሳይ እግዚአብሔርን በጣም እለምናለሁ ጌታዬ ሆይ እኔ በደለኛ ነኝ አውቃለሁ የእውነት በደለኛ ነኝ ኃጢአተኛ ነኝ ግን ቻይ አምላክ ቻይ ነው መታወቂያው ይሰጠናል አይደለ ኢትዮጵያ ዓለም ብራል መለያ ኮዳችን እሱን ያስኩና የእውነት እኔ ተከተልኩት እምነት እውነት ነው አምናለሁ ያለ ጥርጥር ምስክርነት ትምህርት ሳልሰማ በሰው አፍ ብቻ አምናለሁ አምነዋለሁ አምላኬን ተደርጎልኛል ብዙ ነገር ወደ ኢትዮጵያ ዓለም ብርሃን ቤተሰብ ሳልገባ ገና በፊት ብዙ ነገር አድርጎልኛል ልዑል እግዚአብሔር ከዛ መታወቂያውን ይዤ በቤተሰብ እንደዚህ አይነት ተጽዕኖ በጓደኛ እንደዚህ አይነት መግለል ያለብኝ እኔ ትክክለኛዋን እምነት ያስኳት ነው እውነት ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ነሽ እምነቴን ታሪክ ቀይሪ ለማንም አልናገረውም ለማንም አልለውም አንተ ታሪክ ቀይርልኝ ብዬ በጣም ለመንኩትና ሸለብ አረገኝ እንቅልፍ ማለት ስራ ቦታዬ ላይ ማለት ነው እና እጁ አይታየኝ እጁ ብቻ ነው የሚታየኝ ፊቱም ለምን አይታየኝም ከአንገቱ ላይ ግን የሆነ ክር ነገር ሳብ እያደረገ ይበጥሳል ምን ምስል ማለት እዛው ጋደም ብዬ ነው የሆነ ሰማምን እንቅልፍ የለም ምን ምስል እንትኑን መታወቂያውን እና መስቀሉን በእጄ እንዳያስኩት ነኝ ከዛ ተነሳውኝ ጸሎት አረኩኝ አባታችን ነው ያልኩኝና ወደ ስራ የገባ ለ
لتكمت سمنت التراسة وندتهنسته يزهنا بلوقات روتال كذا يبهاران دبدابي يكددك قدوس ميكيل يهيل ميكيلن دبدابي يموت دبدابي نو مالتنا ولانو اندزان ميسامي كايجير كايجير اللي نقزابير هوي يني تباكي ولا قدوس جابريل تشلال لمنيا يما تساتني اللاتي ولادي تعملك باكش ما نمي اللي نبتشيني كايجير اللي نبيه لما نقوات كذا يسلاسي أنت زلاسي ولا تأجل مزارف تحرقنا لاني مهدس رأي السم مهدس رأو أتك أنت زلمنتي أباكي روس وركتني زويدة كذا أبيت هاي عالوتنا هاي لمي كيلن هاي كاترونا ببرينا من دنوات إما جمرها درجة كان سار بلا تشوينا ببرا هنا تنستهم تابلا تشوينو أنا سيوست ما أني عليه دكتوروج كيكببو تولو من دنيا در ركوني عالوت وهركاتو نايتاوت من دنيا ونو ما هنه عاله عرف السمك إنيني عاله هنده زامي بالنگري اللم عالوت كازان دنياو دكتور اني راسي بايني عام ببيو عالو مجم مرايا درجا كانسر ياس حيا لد ميلك مداني تيو سرك مشوك من نو چنتا درقا اللي بلو تنبر هني راسي اندزي بيو عالو بلو إلوال لازا تسابا السبونا بدام تقرمو إزاو قومو لانغتا تولي كريالو دكتورو چايو عندن يو دكتور كانا بلو دسا مو يأينا فوكوس تمالتنا انت بدام الدلن ياساونا قدو تقنو ممي قرم نبرا اهون دمو يمي قرم نو لانتا هلوت قزيهي وطني تمالسا بلوت وانم يبروك تملسن ودا بيت لول اقزابير املاكي لما نتن يما ياساتا يمن تاريك لاني كايرو لنجال ناقن سيهد مالتنا بس منت سيهد قمي ناتين املك حاسياتون سومن نازز اللبت ايد مبرهان اني ياسكوت امنت تككل كهونا حيلا ميكيل ننسى اخونا يمتع قال ابن زياد اني بقى يا اسكت من اتككل على اللي مالتنا قال ما بيتي اندما تصفري بتام رقتني انا ناتي وي بيي نبري لما قلت سملس نسانو يا صاحيا لما براني نجركوات اني قبات لناتي يا ساعه رقت بقبات نادرقن لالو وندمي بروك يستمرال يمكرال بلا كاسبك لهت لو اندموتشي لكاكو هت اندموتشي بونت انسنا بونتاچن سيابيستلين ساتاچن اسچي باچو الو بصلوتاچو اسمن ولت تسنبت يالاچو بسم الله والولد والمنفس القدس احد املاك امين ኢትዮጵያ የስላሴ ክብራቸ መገለጫና ምስክኛ ነው ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ለምራይ ተባለም ገዥ ሰላም ወንድሜ ብሩክ እንደምን አላችሁ ኢትዮጵያ ለምራም በሰዎች ወገኖች እንደምን አላችሁ እኔ ደህና ነኝ እግዚአብሔር ይመስገን ወንድሜ ብሩክ ከተናገሩት የተነሳ አንድ ምስክርነት ለመስጠት ነበር እና ምስክርነቱም እንደዚህ ነው አሁን እኔ ሰንደቃላ መሰቀልሃል እንደዚህ መባል ኢትዮጵያ ለምራም በሰው እንደዚህ መባል ነው በፈተና ይወነ ያለውት እና ነገሩ የሆነው 2014 ግንቦት ወር ላይ ነው እና የ21 ፋዘር መንገድ ላይ ወስደው ያስሩታል መጀመሪያ የሰቀሉት ሰነቀለማ 8 ወታደሮች መጣው ወሰሩት ከዚያም ወሰዱትና ፋዘርን ያስሩታል መንገድ ላይ ይዘው ስራ በደብት ካሰሩት በኋላ የ22 ነው ወደ እስር ቤት ሲሄድ ያዙኝና ሊቀመሩ እንሾምኑ ሰው ከቦይ ወሰደኝና ገባው እስር ቤት ስገባ ከዛም በኋላ ወያው እንደገባው መርማሪ ክፍል ወሰዱና መርማሪ ክፍል ሲሄድ አንተም እንደው እንደዚህ ምታረግና ምናምን ብሎ ተቆጣኝ ምን ችግር አለው እኔ ኮሪጆ ነው የሰቀሉት ምን ችግር አለው ምናምን ስለው ከዛ ሊመታይ ተነሳ አንተ ወጀዳሮች ተንበርካለኝና አንበረከኝ ከዛ ሲያንበረከኝ ከዘመርከው በኋላ ዝም ማለት ጸጣለት ከዛ ስለው አለንጋውን አመጣ ሳጥኑን ቆርጦ እንትን ብሎ አለንጋውን አመጣና ሊገርፈኝ ሞከረ ከዛ ለንጋውን ዘመጡ ከፊቴ ቆመ
እንደ ቆመ ቀረ፣ ሳይነካ ይቀረ ዝም ብሎ ቆመ። ከዚያም በኋላ ተነሳኔ እና ወደ እስር ቤት አስገባኝ። ወደ እስር ቤት አስገባኝ እና እስር ቤት ገብቻለሁ። እነዚህ ፋዘሬም ገብቷል የገባነ። ከዚያም በኋላ ቤተሰብ እንደዚህ እያንቋጠጡ እየተሰደቡ ቤተሰብ እንደዚህ በቃ መንገድ ላይ ዛን ጊዜ ይህ 22 ነው የታሰሩ ቀን ቤተሰብ እንደዚህ በቃ መንገድ ላይ ሲያልፉ እነዚህ እያንቋጠጡ ነበር ሰው እና እያንቋጠጡ እያለ እኔ ታሰሬ እኔ በመታሰሬ ሰው በደስታ ደስታ ፈንድዝ ያለ ሆኖ ሰው አረቄ ጠጣ ምናምን ቁጭ ብሎ እየጨፈሩ ነበር። እና ከዚያ አንድ ሰውዬ ምን ይላል፣ ቀድሞም ብዙ ነገር ይናገር ነበር፣ እነዚህ ሰዎች ተገጽ ምድር ይጥፉ፣ ቦታ ይሰጣቸው፣ ሰውን ሳያበላሽ ብሎ ይናገራል። ከዚያ እንደዚያ ብሎ ቀን እንደዚያ ብሎ ሲናገር ሁሉ እና በሌላው ቀን እንደዚህ ብሏል። ምሽት ደግሞ በእኛ ቤት አካባቢ እና ቤተሰቦች፣ ወገኖች፣ እህቶች፣ ወንድሞች፣ እናት ባለው በእናት ልጅ ቤት በኩል ሄድና እናንተ ሰዎች ሰላም ናቸው ደህና ናቸው ምናምን ብሎ ያልፋል። ከዚያ አልፎ 30 ደቂቃ ምናምን ትሆን መንገድ ከተጓዘ በኋላ በኪሱ ቦምብ ይዞ ኖሯል። እንግዲህ እግዚአብሔር ይወቀው ምን እንዳሰበኝ አናውቅም። ቦምቡን ይዞ ሲጓዝ 30 ደቂቃ ያክል መንገድ ከተጓዘ በኋላ የራሱ ቦምብ ፈንድቶ ያን ሰውዬ ብጭቅጭቅ አድርጎ ዱቄት አድርጎ በራሱ ቦምብ ገደለው። ከዚያ እንደዚህ ሆኖና ከዚያም በኋላ እንደዚህ ሆነ። ከዚያ እኔም እስር ቤት በነገታው ጀምሬ የተመረመርኩ እንደዚህ ሲሉኝ ሊመቱኝም እንደዚህ ሲሞክሩ ሊገርፉኝ ምን ምን ሲሉ እግዚአብሔር ጠብቆኝ ምንም አልሆነም። እስር ቤት ላይ እያለሁ እንደዚህ አብረውኝ የታሰሩ ሰዎች እንደዚህ አብረን አጠገባችን ስንተኛ ራንተ ሰው እያተንካን ሰውነት ይካበዳል፣ ጥላ ይካበዳል፣ አትንካን፣ ለኑሮ ፈተና ይሆንልሽ አንተ እኛ አትንካን፣ አትቀረበን ምናምን ይሉ ነበር። ከዚያ እንደዚህ እያለ ብዙ ቀን ቆየሁ። ከዚያ አንድ ቀን ደግሞ አቃቤ ጓጥ ገብታ ጠይቀች። ለምን እንደዚህ ታደርጋለህ ምናምን ስትለኝ ምን ችግር አለው ማዘር እኔ ከወድጀው ነው ምናምን ስላት፣ ከዚያ ዝና ምናምን ወጣ። ከዚያ ሌላው አቃቢ ግብኑ መጥቶ ጠይቀ። ያው እንደዚህ እያልሁ ስል መጨረሻ ላይ ፋዘርንም ወሰዱት ከኔ ሰወርቱ መቆያ ቦታ ምናምን ብለው ኮማንድ ፖስት ነበር የዛን ጊዜ ወስደው ደበቁት። እኔም እግዚአብሔር ይመስገን አልፈራሁም፣ ዝም እየጥቅምቼ ቆየው ሳልፈራ ምን ሳልል ቆየውና ከዚያም በኋላ ቀኑ እየቀረበ ሲሄድ እንግዲህ ሰው እየፈራ ምናምን ሰዎች ፋዘር እንደዚህ ይሆናል ምናምን እያሉ እየፈሩ ሲሄዱ አንድ ቀን አሁንም አራቱ አንድ ፖሊስ እንደዚህ ይጠይቀኛል። ሲጠይቀኝ እኔም መለስለት። ከዚያ ሊመታ ይመጣ ከዚያ አራት ሆኖ አንድ የነበረው አራት ሆኖ ሊመጣ ከዚያ እኔም ሰማይ ለምን እንደው እንደዚህ ብታደርግ ሲል ሰማይ ልንገርህ ንገረኝ ምናምን እንትን ንገረህ እንደዚህ ብዬ ስነግረው ሊመቱኝ የመጡት ቆሙና ከፊት የቆሙ ከመጨረሻ ላይ ተወኝና መዝግበው ምናምን ሄዱ። ከዚያም በኋላ እንደዚህ እያልን ስንሄድ እስር ቤቱን እንደዚህ ስንል እግዚአብሔር ሲፈቅድ ፋዘርም ከዚያ ከመቆያ ቦታ መጣ። እኔም ደግሞ እንዳልቆየው 21 ቀን ካሰሩ በኋላ ፋዘርን ደግሞ 22 ቀን አስረው ከዚያ የአቡነ ዘብራሮክ የዕለት ሁለት ተፈታ ነው እላቸዋለሁ። አቡነ ዘብራሮክ ደግሞ እኛም ቤተሰቦቻችን አባትነት ሁሉ የምናከብረው ነው እና እንደዚህ ተፈታ። ሰሞኑን ደግሞ ህዳር 22 23 አጥቢያ አሁን ባለው ሁኔታ አንጻር ወንድሜና እኔ ማለት አንድ ይሄ ቅዱስ ስላሴ ጽዋን ነው የምንጠጣው። አንድ ወንድሜ አብሮ ብኖረው አለኝ ጽዋ ማህበር አባልና ወንድሜ ነው እና ስንኖር በህልም ነው። እግዚአብሔር አምላክ በብዙ ነገር ያስረዳኛል። እግዚአብሔር አምላክ ብዙ ነገር ይመራኛል። መንገድ እንዴት እንደሚሄድ እንዴት እንደማድረግ እኔም እናቴ እንደገና ጠይቄ ተረድቻለሁ እንዴት እንደሞተ እና አብረን ነው ይመስለኛል አድካኝ መንገድ እየሄድ ነው። በጣም ያደከም መንገድ ነው እንሄደው እየደከምን ነው እየደከምን እየተጓዘን እያለ ከበቅጽበት የሆነ ድምፅ እንሰማለን። ወደ ደቡብ አቅጣጫ ይመስለኛል ካለንበት ቦታ የሆነ ድምፅ ስንሰማ ምንድን ነው ብለን ስንፈራ ድብልቅ እያለ እሳት ይዘንባል። ከላይ ድምፁ ጉርምርምቶ ያስፈራል። ቀጦን መሰሩ ምናምን እንደ በረዶ ነው የሚዘንበው። ከዚያም በኋላ አሁን በቃ ሰዓት እኮ ደረሰ፣ ቀኑ ደረሰ። የኦሮሞ ኃይሎች ናቸው ሊወሩ ነው አገሪቱ ሊያጠፉ ነው። የኦሮሞ እኮ ሌላ ኃይሎች ናቸው እነዚህ ኦሮሞ ኃይሎች ናቸው የሚል የሆነ ነገር ይላል ሰው ያወራ ሹካሹካ። ከዚያም በኋላ በቃ ቀኑ ደርሶ ነው ምናምን እያለ ወይኔ ቤተሰቦች፣ ወይኔ ወይኔ ላለሁ እኔ ቤተሰቦች አሁን የምኖረው ከቤተሰቦች ጋር ስላልሆነ ርቄ ነው የምኖረው ከቤተሰቦች። ቃል ኪዳኑን ደግሞ ያስቀመጡበትን ቦታ ማውቀው እኔና እኔ ብቻ ነን ማውቀው። ከዚያ ቃል ኪዳኑን እንኳን ሳልሰጣቸው ምናምን እያሉ ሲሄድ ስጓዝ ቤት እየደረሱ ከዚያ ቤት ሲደርስ ዘመዶች ምናምን ተሰብስበው ቆዩ። በህልሜ ነው ዘመዶች ተሰብስበው ሲቆዩ እናንተ ለምን ተሰበሰባቸው? ቃል ኪዳኑማ እናንተ መጠለል የለባቸው በዚህ ቃል ኪዳን ምናምን ብዬ ትልቁን ቃል ኪዳን አነሳዋለሁ። ከዚያ አንስቼ ቤተሰቦችን ለይቼ ቤተሰቦችን ምቻረጋለሁ ቤተሰቦችን ስለያቸው ከዚያ
ማዘር ምን ትለኛለች? ትንሿም እኮ ውሃ ላይ ተወቃል ኪዳን አለች ምናምን ትለኛል። ይችን ስታያት ለዘመዶች ምልክት ትሆናቸው እነሱ ይዳኑባት ምናምን እየተዋታለሁ። ከዚያ አረባ ከከማለስ መሪያች ምልክት ተውልን፣ አረባ ከተውልን ምናምን ይሉኛል። ከዚያ ያችን ምልክት ተውላቸው ተውላቸውና የኔን ቤተሰቦች ራሳቸውን ለይቼ በዋናው ቃል ኪዳን መጥልቁ አሰልሏቸው። የዘመዶች ደግሞ ያን ተውላቸው ያን ያህ እናረግ እኔም ቤተሰቦችን ለየሁ። ከዚያም በኋላ በዚያ የዘመዶች ደግሞ ትንሿን ቃል ኪዳን ትቼ እንደዚያ አረግ በረገጉና ነቀሁ። እንግዲህ ቤተሰቦች ወገኖች፣ እኔን መሰክረው ወንድማችን ብሩክ እንዳሉት መክሌታችን አትቅበሩ ምናምን ስላሉ እኔም ለራሴ ፈርቼ ነው። እግዚአብሔር በብዙ ነገር ያስተምረኛል፣ በብዙ ነገር ይመክረኛል። ግን ለራሴ ስለፈራሁ እግዚአብሔር አምላክ ሀኪቶኞች እንዳይጨምረ ብዬ ነው። ግብረ ኪዳን ስትሉ በጸሎታቸው አትርሱኝ፣ አስታውሱኝ። ደናውን ወገኖች በስመ ስላሴ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የስላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ወንድሜ ብሩክ እንዴት አመሸ? እኔ እግዚአብሔር ይመስገን ደህና ነኝ። እኔ የምኖረው ሊባኖስ ነው። የክርስትና ስሜ ወለተ ጊዮርጊስ ነው። የዛሬ 3 ወር አካባቢ ላይ ያየሁትን ህልም ለማስተላለፍ ነው። ከቀይ ሴትዮ ጋር ሆኜ ፒያሳ ጊዮርጊስ እየሄድኩ ፒያሳ ጊዮርጊስ ግጥም ብለው ነጮች ሞልተው ነጫጭ ልብስ ለብሰው ለምንድን ነው ነጭ ልብስ የለበሱት? የኛ ልብስ ነጮች እዚህ ምን አመጣቸው ስላት፣ እንደዚህ ለብሰው ካልሆነ እኛ ቤተ ክርስቲያን አይገቡም ትለኛለች። ከዛ እነሱን አልፈናቸው ተራራ ወጣን። ተራራውን ወተን ስንጨርስ ቁልቁለት ላይ ሰዎች ተቀምጠዋል፣ የተቆፈረ መሬት ላይ እነሱ ጋር አብረን ገብተን ተደባልቀን ቁጭ ስንል የተቀመጥንበት ወንበር ወደታች አንሸራትታል። ከዛ ሁለታችንም ተነስተን መንገድ ቀጠልን። መንገድ እየሄድን እያለ እናንተ የምታስተላልፏት የእመቤታችን ቤተ ክርስቲያን በተራራ ላይ በነጭ በረዶ በመሰለ ደረጃ ቁልቁለቱ ዙሪያው ነጭ በረዶ ነው የሚመስለው ተሰርታ በጣም በምታምር በነጭ ደረጃው ታች ድረስ ወርዷል እና የእመቤታችን ኪዳነ ምሕረት ስዕል በግራና በቀኝ በበሩ ስር የቤተ ክርስቲያኑ ጉልላት አልፎት ሄዷል። ቁመቱ ስዕሉ የእመቤታችን ኪዳነ ምሕረት እና በደስታ ተሞልቼ የማን ነው ቤተ ክርስቲያን ስላት፣ የማርያም ቤተ ክርስቲያን ውስጥ እንሄዳ ስላት፣ አንሄድም ሌላ ቀን እንመለሳለን አለችኝ። ወደ ግራይ ዙር ስል ደግሞ ዛፍ የተከበበ ቤተ ክርስቲያን በሚያምር በከፍታ ላይ የተቀመጠ ቤተ ክርስቲያን አለ። ይህስ ቤተ ክርስቲያን እዚህም ያምራል እንሂድ ስላት፣ ይህም የሚቀል ነው መሄድ አንችልም ዛሬ ሌላ ቀን እንመለሳለን አለችኝ። ሁለቱም ቤተ ክርስቲያን ሳልሄድ እኔም ለመሄድ በደስታ ተሞልቼ ያው ሌላ ቀን እንመለሳለሁ ብላ አልሄድኩም። የሚጠቅም ነገር ከሆነ ለእህቶቼ፣ ለወንድሞቼ፣ ለዓለም ብርሃን ቤተሰቦቼ፣ ለወንድም ለእህቶቼ ተጠቀመ አስተላልፈው፣ የማይጠቅም ካልሆነ ደግሞ የዋንተ ጋር ይገር። አመሰግናለሁ።